ሰላም ሰላም ውድ የኢትዮ ኢልፍኝ ቻናል ተከታታዮች በእያላችሁ በሰላምታችን ይድረሳችሁ። በዚህ ቪዲዮ YouTube ለምን የሰብስክራይበርስ ቁጥር ይቀንሳል በሚል ርዕስ አጭር መረጃ እናደርሳችኋለን። እስከ ፍጻሜው ተከታተሉን ዘንድ ጋብዘናችኋል። እንደሚታወቀው አንድ ጀማሪ ዩቲዩበር ለዩቲዩብ ፓርትነር ፕሮግራም ብቁ ለመሆን በ12 ወራት ማለትም በአንድ አመት ውስጥ 1000 ሰብስክራይበርስ እና 4000 ዎች አወርስ ሊኖረው ይገባል። ይሄን ለማሳካት ደግሞ ቻናሉን የሚቀላቀሉ አዳዲስ ሰብስክራይበርስ ያስፈልጉታል። ይሄን መስፈርት ማሟላት ለዝነኞችና ታዋቂ ሰዎች በጣም ቀላል ቢሆንም ለመደበኛ ሰዎች ገና ተከታይ ለሚያፈሩ ዩቲዩበሮች ግን በቀላሉ የሚሟላ መስፈርት አይደለም። ይህን የተባለው መስፈርት ለማሟላት በሚደረገው ሂደት ውስጥ እያንዳንዱ ሰብስክራይበር ዋጋ ይኖረዋል። ነገር ግን ዩቲዩብ ሰብስክራይበሮችን ሲቀንስ ወይም ሲያስወግድ በስፋት ይስተዋላል። ስለዚህ ዩቲዩብ ለምን የሰብስክራይበርስ ቁጥር ይቀንሳል የሚል ጥያቄ የብዙሃኑ ሆኗል። የዩቲዩብ ሰብስክራይበርስ ሊያስቀንሱ የሚችሉ 3 ዋና ዋና ምክንያቶች የሚከተሉት ናቸው። አንደኛ ሰብስክራይበርስ ቻናሉን አንሰብስክራይብ አድርጎ ሊሆን ይችላል። ለዚህም 2 ዋና ዋና ምክንያቶች ይጠቀሳሉ። የመጀመሪያው ተጠቃሚው ወይንም ሰብስክራይበሩ በቻናሉ ላይ የሚለቀቁ የቪዲዮ ይዘቶችን ካልወደደ ሲሆን፣ ሁለተኛው ከፍተኛውን የደንበኝነት ወይም የሰብስክሪፕሽን ምዝገባ ወሰን ከደረሰ ነው። አንድ ሰው በአንድ አካውንት በቀን እስከ 75 ቻናሎች ብቻ ሰብስክራይብ ማድረግ ሲችል፣ በአጠቃላይ ደግሞ እስከ 2000 ቻናሎች ሰብስክራይብ ማድረግ ይችላል። ስለዚህ ከፍተኛውን ወሰን ወይም 2000 ቻናሎችን ሰብስክራይብ አድርጎ የነበረ ተጠቃሚ አዲስ ቻናል ሰብስክራይብ ለማድረግ የነበሩትን ቻናሎች አንሰብስክራይብ ማድረግ ይኖርበታል። ሁለተኛው ምክንያት ዩቲዩብ ስፓም ሰብስክራይበርስ ወይም አስመሳይ ተጠቃሚዎችን ከቻናሉ ላይ ያስወግዳል። ስፓም ስንል አንድን የተወሰነ ዩቲዩብ ቻናል ሰብስክራይብ ለማድረግ ታስቦበት የሚፈጠር መለያ ወይም አካውንት ነው። አንድ ተጠቃሚ ማንኛውንም ዩቲዩብ ቻናል ሰብስክራይብ ከማድረጉ በፊት ቢያንስ ለ30 ሰከንዶች ቪዲዮውን መመልከት ይኖርበታል። አለበለዚያ ስፓም ተደርጎ ይወሰዳል። በተጨማሪ ተጠቃሚው ቪዲዮውን ሳይመለከት ማንኛውንም ዩቲዩብ ቻናል ሰብስክራይብ ካደረገ እንደ ስፓም ይቆጠራል። በጣም አስተማማኝና ጥሩ አማራጭ ከ3 እስከ 5 ደቂቃ ቪዲዮውን ማየት ወይም መመልከት። ሶስተኛውና የመጨረሻው ምክንያት ዩቲዩብ የተዘጉ መለያዎችን ወይንም አካውንቶችን ያስወግዳል። እነዚህ መለያዎች በተጠቃሚው የተዘጉ ወይም በዩቲዩብ ፖሊሲ ጥሰቶች ምክንያት የተቋረጡ ናቸው። ይህ ማለት ዩቲዩብ አካውንቱን በቀላሉ ስለሚለየው እንዲሁም ለቻናሉ ምንም ጥቅም ስለማይኖረው መለያውን ከቻናሉ ላይ ያስወግደዋል። እነዚህ ምክንያቶች በመረዳትና ተገቢውን ጥንቃቄ በማድረግ ቻናላችንን ከአጭበርባሪዎችና አስመሳይ ተጠቃሚዎች እንጠብቅ መልእክታችን ነው። ቪዲዮውን ከወደዳችሁ ላይክ፣ ሼር ማድረግ ሐሳብ መስጠት ይቻላል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ለአዳዲስ ቪዲዮዎች የደወል ምልክቷን ይጫኑ።